ሰዎች አሉ። እና ግን ሜዳ ውስጥ ያለው ጥቅም በጣም ይወረደ መጥቷል። በሊቨርፑል ውስጥ ይሄ አንደርሬትድ የሆኑ ተጫዋቾች የሚገባቸውን ያህል ክብር ያልተሰጣቸው ተጫዋቾች አሉ። እንደምታውቂው ከፊት ያሉ ሶስት ተጫዋቾች በተለየ ግነት ይነሳሉ አይደለም? በነዛ የሊቨርፑል የስኬት አመታት ሳላ፣ ፈርሚኖ፣ ማኔ ሁለቱ የመስመር ተከላካዮች ሮበርትሰን እና ትሬንት አሌክዛንደር አርኖልድ፣ ተከላካዩ ቨርጅል ቫንዳይክ እና ግብ ጠባቂው አሊሰን፣ እነዚህ በብዙ ውዳሴ የሚነሱ ናቸው። በዚህ ምክንያት የሊቨርፑል እነዛ ሰራተኛ አማካዮች በሙሉ የሚገባቸው ቦታ አልተሰጣቸውም ይባላል። አሁን እነዛ የመስመር ተከላካዮች በየአመቱ 14 15 16 አሲስቶች ያደርጋሉ። በጣም ብዙ ማጥቃቱ ላይ እንዲሳተፉ ይሆናል። ምክንያቱም ከፊት ያሉት ሶስት አጥቂዎች ቅድም ያነሳዋቸው ዝድኔክ ዜማን እንደዛ ነበር የሚያደርጉት። በፊት 433 ሲባል የሜዳው ዊድዝ የሚገኘው ከሁለት የመስመር ተከላካዮች ነበር የነበረው፣ ከክንፍ አጥቂዎቹ ነበር የነበረው። እሳቸው ግን በጣም ናሮ 433 ነው የሚጫወቱት። የርገን ክሎፕ ሶስቱ አጥቂዎች በጣም ተቀራርበው አጥበው ነበር የሚጫወቱት። ስለዚህ የመስመር ተከላካዮቹ ብዙ ያጠቃሉ ማለት ነው። የመስመር ተከላካዮቹ እንደዛ ብዙ እንዲያጠቁ ግን እንደ ጆርዳን ሄንደርሰን እና ጂኒ ቫይናልደም አይነት ሰራተኞች ወደ ቀኝና ወደ ግራ ወደ ቻነሎቹ እየወጡ የእነዚህን ተጫዋቾች ክፍት ቦታ መሸፈን ነበረባቸው። እና ሲታይ አሰልጣኞች በጣም የሚያደንቁት፣ የቡድን ጓደኞች በጣም የሚያደንቁት ግን በተመልካቾች አይን ብዙ ዋጋ የማይሰጠው አይነት ብዙ ክሬዲት የማይሰጠው አይነት አገልግሎት ይሰጥ የነበረ ተጫዋች ነው። እና በቅርብ ጊዜ ካየናቸው የሊቨርፑል ትልልቅ ተጫዋቾች መካከል ልቡን ሁሉ የሚሰጥ ተጫዋች ሆኖ የሚጠቀስ እና ደግሞ ቅድም ባነሳው ጨዋታ ላይ ኢንጀክሽን ሁሉ ተወግቶ የተጫወተ በህመም ውስጥ ጭምር ሆኖ ለሚወደው ክለብ የተጫወተ ተጫዋች ነው። እና ያው ሊቨርፑል 12 ሚሊዮን ፓውንድ ያገኝበታል። 1318 ጨዋታዎችን በጋራ ያደረጉ አማካዮችን ነው ሊቨርፑል ያጣው። አሌክስ ኦክስሌን ቻምበርሌን፣ ናቢ ኬታ፣ ጀምስ ሚልነር፣ አሁን ደግሞ ጆርዳን ሄንደርሰን። እዚሁ ላይ የፋቢኞ ሊወጣ መቻልም ብዙ ይነገራል። እንግዲህ የአምበልነት በተለይ የመሪነት ጉዳይ ነው አሁን ሊቨርፑል ፍርሃት ውስጥ ያለው። አንዳንድ የሚጠበቁ ካራክተሮች አሉ። ፒርስ ምን ይላል ለምሳሌ አምበል ማን ይሆናል የሚለው ብዙ የሚያጠራጥር አይደለም። ቨርጅል ቫንዳይክ ነው አምበል የሚሆነው። ሄንደርሰን ባልነበረባቸው ጨዋታዎች በአብዛኛው ጊዜ እና ሚልነር እናም በማይኖሩባቸው ጨዋታዎች አምበል የሚሆነው እሱ ነው። ከዛ በኋላ ትሬንት አሌክዛንደር አርኖልድ ልክ እንደ ስቲቨን ጄራርድ አንድ ቀን የሊቨርፑል አምበል ስለመሆን እያለመ ነው የኖረው። ስለዚህ እሱም የሆነ አይነት ኃላፊነት ሊያገኝ ይችላል። አንዲ ሮበርትሰን፣ አሊሰን ቤከር እና ሞሐመድ ሳላህን አይነት ተጫዋቾች አሉ። ሞሐመድ ሳላህና ዶሚኒክ ሶቦስላይም የየሀገሮቻቸው ብሔራዊ ቡድኖች አምበሎች ናቸው። የሃንጋሪና የግብፅ አምበሎች ናቸው። ስለዚህ አንድ የሊደርሺፕ ክፍተት፣ የመሪነት ክፍተት እንዳይኖር እነዚህ ያግዙ ይሆናል። ለማንኛውም ግን ሊቨርፑል ይህንን ተጫዋች አሁን ባለፉት ጥቂት የውድድር ዘመናት በቡድን ውስጥ ያለው ተጽዕኖ እያነሰ ስለመጣ የሚያጣው ሜዳ ውስጥ አይደለም፣ የሚያጣው ከሜዳ ውጭ ነው። በአብዛኛው በሊደርሺፕ የለቀቀው ብቸኛው ተጫዋች እሱ ስላልሆነ በዚህ ምክንያት የሮሚዮ ላቪያ ስም ይነሳል። እንግዲህ አሁን ሮሚዮ ላቪያ ምን ያህል ዝውውሩ ሊጠናቀቅ ይችላል፣ ምን ያህል እድል አለው የሚለውን ማየት አለብን። ግን ባለፈው የውድድር ዘመን ከሳውዝሃምፕተን ጋር ብዙ ጥሩ ምንድን ነው ኢምፕሬሽን ልበል የተወ ተጫዋች ነው። ለዚህ ነው ትልልቆቹ እንዳለ የቀድሞ ክለቡ ማንቸስተር ሲቲም፣ ማንቸስተር ዩናይትድም፣ ቼልሲም፣ አርሰናልም ከዚህ ተጫዋች ጋር በተለያየ ጊዜ ስማቸው ተነስቶ ሊቨርፑልም እንዲሁም። አሁን ቅድም መግቢያሽ ላይ እንዳነሳሽው የሊቨርፑል ሁለተኛ ፕሮፖዛል እየተጠበቀ ነው። ይህንን ተጫዋች ማስፈረምን በተመለከተ ያው 14 ሚሊዮን ነበር የገዙት የዛሬ ዓመት ከሊቨርፑል። አሁን 50 ምናምን ከሸጡት ስንት 3 እጥፍ ምናምን አትርፎ ሊሸጡት ነው ማለት ነው። እና አንዳንድ ሰዎች ምን ይላሉ የዴክለን ራይስ ዝውውር ባሩን በጣም ከፍ አድርጎት 105 ሚሊዮን ፓውንድ ወይ 116 ሚሊዮን ዩሮ ነው የተሸጠው ዴክለን ራይስ። ስለዚህ አሁን ለምሳሌ ብራይተን ምን ያደርጋል? ሞይሰስ ካይሴዶ ይተናነሳል ከራይስ ጋር። ስለዚህ የራይስን ሂሳብ ክፈሉኝ ማለት ጀምሯል። እንደምታውቂው ቼልሲ ሞይሰስ